ሰላም ጤና ይስጥልኝ ውድና የተከበራችሁ የእናት ዓለም ዩቲዩብ ቻናል ተከታታዮቼ ቤተሰቦቼ እንዴት ናችሁ? አማን ነው ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ቤተሰብ አዛሬም ባዲስ ነገር መጥተናል ማለት ነው። ሰሞኑን የሙሽሮች የመሞሽራ ሰዓት ነው መሰለኝ። እንግዲህ እየተጋቡም ነው እየተፋቱም ነው ህይወት ይቀጥላል። እና እዚህ ጋር ደግሞ ሌላ ትኩሳት ብሏል ቲዲ አፍሮ። በጣም የሚያምሩ ሁለት አርቲስቶች በድጋሚ ለመጋባት ወይም ደግሞ የ10ኛ አመታቸውን የጋብቻቸውን ለማክበር እንደዚህ ውብ ሆነው ቀርበዋል ማለት ነው። ብዙዎቻችን እናውቃቸዋለን። እንግዲህ አርቲስት ዳግማዊትና ሳምሶን ታደሰ የ10ኛ አመታቸውን የጋብቻቸውን እያከበሩ ነው ማለት ነው። ነገር ግን አዲስ ሙሽራ ነው የሚመስሉት። በጣም ነው የሚያምሩት እንደምታዩት። ጀስት ፍቅር ማለት እንደዚህ ነው ስላላችሁ ማለት እውነተኛ ፍቅር ተምሳሌቶች ይሆናሉ ብዬ አስባለሁ። ምክንያቱም እንግዲህ ለ10 አመታት አብረው ቆይተዋል በፍቅር ማለት ነው። እንደገና ከ10 አመት በኋላ ደስት እንደዚህ ተንበርክኮ ቀለበት እንደ አዲስ ያገባት በሚመስል ሁኔታ በጣም በሚያምር ነገር ውብ ሆነው ውለዋል ማለት ነው። እንግዲህ ነገ መሰለኝ የሚያከብሩት መስከረም 15 እሁድ ማለት ነው ነገ። እና ነገ በአረጋውያን እነሱ የሚረዷቸው እንትኖች አሉ፣ ፋሚሊዎች አላቸው ከነሱ ጋር ለማክበር እና የ10ኛ አመታቸውን የጋብቻቸውን እንትን ለማክበር እና አብረው ለማሳለፍ እንደፈለጉ እና ለዛም የተዘጋጀ ፎቶዎች የ10 አመታቸውን ለማክበር ያዘጋጇቸው ፎቶዎችን በሶሻል ሚዲያ ፖስት አድርገዋል ማለት ነው። እንዴት እንደሚያምሩ እያያችሁ ነው እንግዲህ። ውብ እና ድንቅ የሆነው ደስት እንደ አዲስ ማለት ነው። እግዚአብሔርን ኢቨን እንጃ በጣም ነው የሚያምሩት። አዲስ ሙሽሮች ነው የሚመስሉት ምናምን ነገር ፎቶቸው፣ ፍስታና የለበሰችው ቀሚስ፣ አለባበሳቸው ደስት እንደ ባልና ሚስት ማለት እንደ ሙሽራ ሶሪ እንደ ሙሽራ ነው። እና በጣም ነው የሚያምሩት። እግዚአብሔር ትዳራቸውን ይባርክላቸው ማለት ነው። እንግዲህ ቤተሰብ እንደዚህ ያለም የፍቅር ተምሳሌት በዚህ ዘመን አለ ወይ ለሚል ትክክለኛ መልስ ይመስለኛል። አዎ አለ። ሁሉም ሰው ይጋባል፣ ይፋታል። ነገር ግን ደግሞ እግዚአብሔር የባረከለት ደግሞ ዘላለም በፍቅር ይኖራል ማለት ነው እስከ መጨረሻው። እና አንዳንድ እንደዚህ አርቲስቶች በፍቅር አለም ብዙ አይቆዩም፣ በትዳር አለም ብዙ አይቆዩም የሚለውን ነገር የሚያስተው ነገር ኦ ይሄም ነገር አለ እንዴ የሚያስብል ነገር ይመስላል እንደምታዩት ማለት ነው። ምክንያቱም በብዛት ብዙዎቻችን የምናስበው ማለት ነው አርቲስቶች በትዳር አለም ብዙ አይቆዩም፣ በፍቅርም እንደዛው። በተለይ በዚህ ዘመን ለፎቶ ብቻ ነው በቃ የሚያምሩባቸው ስቀው የምታዩት። እና ትንሽ ቆይተው ደግሞ ሶሻል ሚዲያ ላይ ወጥተው በቃ ተለያይተናል፣ እንደዚህ አድርጎኝ እንደዚህ አድርጎኝ፣ እሷም በዩቲዩብ እሱም በዩቲዩብ በቃ ሌላ ነገር ሲያወሩ ነው የሚታየው በብዛት። እና ይህ ደግሞ ለፎቶ አይደል እንዴ ትንሽ ቆይተው ይለያያሉ የሚባል ነገር አለ። እነዚህ ደግሞ ያንን ነገር ነው ለካ እንደዚህ ማለ እንዴት ተብሎ እንዲታሰብና እውነታውን ነገር እንድንቀበል አድርገውናል ማለት ነው። በጣም ነው የሚያምሩት። የምሬ ነው ምላችሁ። እግዚአብሔር አምላክ እስከ መጨረሻው ከዚህ በኋላ ደግሞ ዘላለማዊ ፍቅር ያደርግላቸው። ልጆችም አላቸው። ልጆቻቸውን እግዚአብሔር ያሳድግላቸው ማለት ነው። ዳግኛ አይም ሶ ሀፒ ፎር ዩ ማርያምን፣ ስላንቺ ደስተኛ ነኝ። በጣም መልካም ሴት ናት ዳጊ። እና ባሏም ደግሞ ያው በብዙ ፊልሞች ላይ የምናውቀው ነው ሳምሶንዬ። በጣም ነው የምናደንቅህ። ዳግኝም እንደዛ እግዚአብሔር ትዳራችሁን ይባርክ፣ ዘላለማዊ ያደርግላችሁ። በጣም ነው የምታስቀኑት ማለት ነው። እና ቤተሰብ ያለኝ አዲስ ነገር ይሄ ነው። ለቻናል አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳረሱ፣ ነባሮቹ ደግሞ ኮመንት ላይ ሼር አድርጉ። በጣም ነው የማመሰግነው ስለምታበረታቱኝ፣ ከጎኔ ስላላችሁ እግዚአብሔር አክብርልኝ። በጣም ነው የምወዳችሁ የማከብራችሁ።
እና እግዚአብሔር አምላክ ደግሞ አገራችንን ሰላም ያድርግልንና እኛም በስደት ላይ ያለነው በሰላም አገራችን ገብተን ጥሩ ህይወት እንድንኖር ለሁላችንም ምኞቴ ነው። መጀመሪያ ሰላም ይቀርባልና እግዚአብሔር ሀገራችን ሰላም ያድርግልን።